ከሎጂስቲክስ ሚኒስቴር ከሚያዝያ 16 ጀምሮ በአዲስ አበባ እንዲሁም ከግንቦት 1 ጀምሮ በመላው ሀገሪቱ የነዳጅ ግብይት በኤሌክትሮኒክ ዘዴ እንዲከናወን አድርጓል። ይህም በ2025 የዲጂታል ኢትዮጵያን የመመስረት እቅዱ ዋነኛ ተግባር ተደርጎ ተመዝግቧል። እኛም የዛሬው የኢትዮ ቢዝነስ የቢዝነስ ቅኝት ፕሮግራማችንን በኤሌክትሮኒክስ የነዳጅ ግብይት ላይ አድርገን በተለያዩ ማደያዎች በመገኘት የኤሌክትሮኒክስ የነዳጅ ግብይቱ ምን እንደሚመስልና የአሽከርካሪዎች ሀሳብን የምንሰበሰብ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ካሰች ምሬሳ ነኝ። አንተነህ ተክሌ በመዲናችን አዲስ አበባ ከሚገኙ የነዳጅ ማደያዎች በአንዱ ነዳጅ ለመቅዳት በተሰለፈበት ጊዜ ነበር ያገኘነው። የነዳጅ ግብይቱ ከአንድ ወር በፊት በዲጂታል የክፍያ ዘዴ እንዲደረግ ሲወሰን የነዳጅ ማደያዎች ሁኔታ ከባድ እንደነበር ያስታውሳል። የተጀመረ ሰሞን አካባቢ እንግዲህ ብዙ ጊዜ ሰልፍ ነበር። አዲስ ከመሆኑ አንጻር ምናልባትም ደሞ ቀጆቹ ጋርም ለማስተናገድም አዲስ ስለሆነባቸው ሰውም ደሞ አለመደውም ነበር ሁኔታው እንዴት ነው የሚላከው ምናምን የሚለውን ነገር ችግር ስለነበረ ሰልፍ ነበር። አሁን ግን ሰው ተለማምዶታል። ማደያው ላይ ቤንዚን እስካለ ድረስ እንደፈለግን ገፍተን እየተገለገልን ያለነው። ቴክኖሎጂ እስከምታቀዩ ድረስ ትንሽ ያው ይከብዳል። ካወቅሽ በኋላ ቀላል ነው። ያው ተጠቃሚ ነው እንጂ ቴክኖሎጂ ያውቀ ሰው ለራሱ ነው። ተጠቃሚ ነው እንጂ ተጎጂ አይደለም። የመጀመሪያ ጊዜ ፍራቻ ነበር፣ ግን አሁን በጣም አሪፍ ነው። እኔ ሲስተሙ ጋር ያለ መገናኘት ይመስለኛል። ማለት ሲስተሙ እዛ ጋር ስትሞይ ያለው የመዘግየት እንትን ነበራቸው። አሁን ግን ለውጥ አለ እንደማይው ከሆነ ከዚህ በኋላ ደግሞ እንደውም በጣም ኢዚ ይሆናል ብዬ አስባለሁ። አሁን በጣም ለውጥ አለ። ይዞ መኪና አይሱዙ ከተቀጣው 45 ሊትር ደጎማለሁ። ኤሌክትሪኩን ሱም መጀመሪያ ትንሽ ከብዶ ነበር፣ ገና እንደንተ ተባለ ማለት ቴሌብሩ። አሁን ግን እንትኖቹም እዚሁ ስለምናገኛቸው ብር የሚቀበሉ ቴሌብሩ ወኪሎቹ ማለት ነው። በፊት ግን እነሱ ካሌሉ ግዴታ ቴሌ ፍለጋ ነው የሚሄዱ። አሁን ግን እዚሁ ውስጥ እናገኛቸዋለን፣ ባለውን እነሱን ከፍላለን። ቆንጆ ከባንክም ወደዚሁ አዘዋውረን አካውንታችን ወደ ቴሌብር አዘዋውረን የመቅዳት እንትኑ ለኔ ምርጥ ነው። ቸጋሪ ጊዜ አሳልፈናል። ድብድብ ሁሉ አለ፣ ጸብ አለ፣ ሰልፉ፣ ግርግሩ፣ ሰው ያው ያለው ሲስተም ገባልኝ አልገባልኝም ከሄደ በኋላ ድምር ላይ በጣም እንሳሳፍ ነበረ። አሁን ግን ቶታሊ ቴሌም ብርም አስተካክሎታል። ሲቢ ብርም ሴልስ ስለሚሰራ ሂሳባችን በቀላሉ ዘዴ ያከናውን ነው። ባለው ሁኔታ አብዛኛውን ጊዜ ሰው ካሽ በእጁ ይዞ ሳይንቀሳቀስ ልክ እንደዚህ ኤሌክትሮኒክስ በሆነ መልኩ መክፈል መቻሉ ዘመናዊነት ነው፣ ጥሩም ነው። ይሄም አንድ እድገት ነው። ብር ተሸክመሽ ትሄጃለሽ፣ አጋጣሚ ወይ ለሌባ ሳይት ወይ ነበር፣ አሁን ያን ሁሉ ቀረ። ብር ይዘሽ አትሄጂም፣ ትሄጃለሽ፣ የምትፈልጊው ነገር እዛ ጋር ትገበያያለሽ። በፊት ወረፋ ነበር፣ ወረፋ የለም። በቃ ተጠቅመሽ ትሄጃለሽ። በአጋጣሚ ሆኖ ባርሜል እየሞላ ስለሆነ እንጂ እስካሁን ድረስ አልቆይም። ከሲስተሙ ጋር መገናኘት እንደዚህ በሰለጠነ መንገድ መሄድ አሪፍ ነው። ምንም ብር ያስኳል ያስኩ ብለሽ አትጨነቂም። ባለሽ በሲስተሙ ትጠቀሚያለሽ። ባለው ቴክኖሎጂ መጠቀም እኔ እድገት ነው ብዬ ነው የማስበው። ደንበኞች በሲቢ ብር እና በነዳጅ አፕሊኬሽን ክፍያ እንዲፈጽሙ እያገዝናቸው እንገኛለን። እዚህ ያው ሲጀምር ትንሽ ቻሌንጅ ነበረው፣ ሰዎቹ ለመልመድ ተቸግረው ነበረ። ግን ያው እኛ እዚህ በመሆናችንና የሚያስፈልጋቸውን ነገር ድጋፍ እያደረግንላቸው ስለሆነ በቀላሉ አሁን በጣም እየተለመደ ነው ያለውና ሰዎች እየከፈሉ ነው። በተለይ አሁን በንግድ ባንክ በሲቢ ብር ሰዎች ፒን ብቻ በማስገባት ከፍለው ይሄዳሉ። አሊያ ደግሞ በሲቢ ብር መተግበሪያ ራሳቸው የነዳጅ ቀጂዎችን ስልክ ቁጥር በመቀበል ልከው ይሄዳሉ። አሊያ ደግሞ በነዳጅ አፕሊኬሽን ቀጥታ ከአካውንታቸው ተቀናሽ ተደርጎ እየከፈሉ ይገኛሉ ማለት ነው። የዲጂታል ኢኮኖሚ ግንባታ በተለያዩ ዘርፎች የሙስና ብልሹ አሰራርና የኮንትሮባንድ የመከሰት እድሎችን ለመቅረፍ ካስቀመጣቸው ዓላማዎች ውስጥ ተጠቃሽ ናቸው። ይህ የነዳጅ ዘርፍም ኢትዮጵያ ከፍተኛ የውጭ ምንዛሬ የምታወጣበት ዘርፍ እንደሆነ ይታወቃል። በዚህ ዘርፍ ላይም እንግዲህ የተለያዩ የኮንትሮባንድና የመሳሰሉ ችግሮች ተጠቃሽ ናቸው። ይህ የኤሌክትሮኒክ የነዳጅ የግብይትና የዲጂታል ክፍያ በዘርፉ ላይ የሚስተዋሉ ችግሮችን መቅረፍ ያስችላል ተብሎ ይታመንበታል። አንዳንድ ጊዜ በማደያዎች አካባቢ ላይ የሚነሳ ከገንዘብ ጋር የሚነሱ ቅሬታዎች የኮንትሮባንድ ንግድ፣ ለሱም ደግሞ በዚህ በኤሌክትሮኒክስ መንገድ ሲሆን እሱን ይቀርፋል ብዬ አስባለሁ። ብዙ ሾፌሮች ነዳጅ ለመቅዳት ለአንዳንድ ነገሮች ካሽ መኪናው ስለሚያስቀምጡ ለዘራፊዎች ሁሉ ይጋለጡ ነበር እና አሁን ላይ ደግሞ ሰው ጀስት በስልኩ ብቻ ክፍያዎችን እየፈጸመ በቃ ይሄ ካሽ ለሶሳይቲ የሚባለውን ነገር እየተገበረው ነው ያለው።
ራሱንም እየተበቀ ነው ከጊዜ አንጻርም ካሽ ሲቆጥሩ ሲቀበሉ የሚያጠፉትን ጊዜ በዲጂታል መንገድ ከፍለው በሚሄዳቸው ትልቅ ለውጥ ያሳይ ይገኛል ነዳጅ ሽያጭ በኤሌክትሮኒክ ክፍያ ስርዓት ይሁን የተባለበት ዋናው ምክንያት በከፍተኛው ጭምር ዛሬ ተገስቶ የሚመጣ ነዳጅ ለሚፈልገው አላማና ለሚመለከተው የህብረተሰብ ክፍል መድረሱን ለማረጋገጥ ነው ማን ኬት ቀርቶ የተራገፈ የትኛው ማዲያ ደግሞ ለእንደማን ሸጠ ከእንደሚለው ጭምር ነው የሚታወቀው ስለዚህ መጨረሻ ላይ የት እንደማን እንደተጠቀሙ ይታወቃል ማለት ነው ሶ ይሄ ማለት በአንኛነት ኮንትሮባንድን በይቀን ያጠፋል በሚደረጃ ይቀንሳል ባልተገባ መንገድም በጥቁር ገበያ ከዚህ በፊት በሚሸጥበት ልክም ይሸጣል የሚልምነት የለንም እጅጉን ይቀንሳል ሰው ከዚህ በፊት በጥቁር ገበያ የሚያገኘው ነገር በዋጋው ያገኛል ማለት ነው ያማ ነው ዳይሬክትሊ ትራንስፖርት ላይ ነበረው ኤፌክት ይቀንሳል የጭነትም የህዝብም ላይ ነበረው ኤፌክት ይቀንሳል ሌሎችም ነገሮች ያለው ላይ ይቀንሳልና ይሄ ትልቅ ነገር ህብረተሰቡ አሁን ላይ በያዘው የቴሌብር ሱፐር አፑን በመጠቀም ማዲያ ላይ ነዳጅ አለ የለም የሚለውን በእጁ ማግኘት እንዲችል ያስቻል ነው ስለዚህ ማዲያ ሄዶ ሊቀዳ ሲል በእጁ ያዘው የቴሌብር ሱፐር አፑ አለ ያለው ማዲያው የለም ካለው መብቱን መጠየቅ እንዲችል የሚመለከተው መንግስት ተቆጣጣሪ ባለስልጣንም አክሽን እንዲወስድ ነዳጅ ያለ የለም ሌላ አጀንዳ ከሌለው በስተቀር የለም ሊባል ስለማይችል ሁሉንም ተጠቃሚ የሚያደርግ ነው የነዳጅ ኩባንያዎችን የሚያግዝ ማዲያዎችን አሰራራቸውን የሚያዘመን ነው ዲጂታል ሲሆን የሚሸፈን ጉዳይ አይኖርም ማለት ነው ሁሉም ትራንስፓረንት ነው ተጠቃሚውም ትራንስፓረንት ጊዜውን ይቆጥባል መንግስት የሚፈልገውን የሲስተም ሪፖርቶች ቢሮ ሆኖ በየደረጃው ያለው አመራር ማየት ይችላል ስለዚህ ከፍተኛ የሆነ ውጤት ይኖራል እንደ ሀገርም ይሄንን በከፍተኛ ዋጋ መንገዛውን የነዳጅ ግብይት ያለብንንም እዳም በጊዜው ከመክፈልም አንጻር ጥሩ ጅማሮች እና መሻሻሎች እየመጡ ነው ያሉት በዚህ 11 ወር ውስጥ በርግጠኝነት ከዚህ ችግር ወጥተን የተረጋጋ ሁኔታ ውስጥ እንገባለን ማለት ነው ስናንም መልካም አስተዳደርንም ለሁሉም ግልጽነትን ያሰፈነ አሰራር ይሆናል ማለት ነው ሁለት ደግሞ ኢኮኖሚው ላይ ዳይሬክትሊ የካሽ በቀን የሚወጣው የነበረው ከ500 ሚሊዮን ብር በላይ ሊሆን ይችላል አንድ ጊዜ ከዛ በላይ የሚያክል የካሽ ዝውውር ተቀነሰ በኤሌክትሮኒክስ ነው የሚሆነው ያ ትልቅ ነገር ነው ሶ ኢኮኖሚው ላይ የሚታይ የትሬስ መደረግ የሚችል መቆጣጠር የሚታይ የትራንዛክሽን ፐርዳ ያለ ማለት በየዕለቱ የሚካሄድና ይሄ ትልቅ ነገር ነው ባለፉት 11 ወራትም 48.9 ቢሊዮን ብር በቴሌብር ለነዳጅ ግብይት ውሎ ነበር 158000 የህዝብ አገልግሎት የሚሰጡ የትራንስፖርት ሰጪዎች በድጎማ እንዲሁም 458000 ከድጎማ ውጪ የዚህ የቴሌብር የኤሌክትሮኒክ የክፍያ ዘዴ የነዳጅ ቅጅ አገልግሎት ተጠቃሚ ሆነው ነበር ከሚያዝያ 16 ወዲህ ከድጎማ ውጪ 4.9 ቢሊዮን ብር ግብይት በዚህ ዘዴ ተከናውኗል ሲቢ ብርና ነዳጅ አፕን በመጠቀመም እስካሁን ድረስ የ850 ሚሊዮን ብር የነዳጅ ግብይት ተካሂዷል። ኢትዮ ቴሌኮም ያው ይሄንን የነዳጅ ግብይትን ዲጂታላይዝ ማድረግ የጀመርነው ኦልሞስት አሁን ላይ 11 ወር ይሞላናል ማለት ነው። የነዳጅ ድጎማን ከጀመርንበት ጊዜ ጀምሮ ነው ህብረተሰባችንን ከዚህ በፊት ስንለው እንደነበረው መሬት ወርደን የማገዙን ስራ ፒኑን የረሳን ሰው ፒኑን ባጭሩ የማስተካከል ማዲያዎች ላይ ያሉትን አንዳንድ የሚከሰቱ ችግሮችን የመፍታት ስራ እና ደግሞ ተደራሽ መሆን ቢሮዎቻችን ላይ ብቻ ሳይሆን እስካሁን ድረስ በየማዲያው ተደራሽ በመሆን ህብረተሰቡን እያገዘንና በከፍተኛ ሁኔታ ብዙ ህብረተሰቡን ቶሎ እንደፈራ ነው አይደለም ማለት ነው ለምዶት እየገባ እየሄደ የተጠቀመ ያለበት ሂደት አለ ማለት ነው ሶ እንደ ሀገር በጣም ስኬታማ ፕሮጀክት ነው ብዬ አስባለሁ እና ምናልባት ቁጥሮቹም ያንን ያመላክቱናል ትልቅ ብሬክስሩ የሚያመጣ ነው በዲጂታል ኢትዮጵያ ላይ ብለን ነው የምናስበው ምክንያቱም አንደኛ በፖሊሲ የተደገፈ ነው ፖሊሲ የተደገፈ አንድ ሁለት ደግሞ በየዕለቱ የሚካሄደው ትራንዛክሽን እጅግ ከፍተኛ የሆነ ትራንዛክሽን በነምበር ኦፍ ትራንዛክሽን ፕላስ በአማውንት ቶታል አማውንት ማለት ከፍተኛ ሆነ እንዲሁም ለተጠቃሚው ሰፊ ነው አሁን እስካሁን ድረስ ከተጀመረ ለምሳሌ
ወደ 700000 የሚጠጉ ተሽከርካሪዎች ወይም ትራንዛክሽን ተካሂደዋል። እንግዲህ ያ ማለት 700000 ሰዎች መተው ትራንዛክሽን አካሂደዋል ማለት ነው ከማዲያዎች ጋር ማለት ነው። በተመሳሳይ ደግሞ ማዲያዎች ደግሞ ከባንክ ትራንዛክሽን ያረጋሉ ማለት ከባንኮች ጋር ያረጋሉ፣ ከቴሌብር ጋር ያረጋሉ፣ ከተለያዩዎች ጋር ያረጋሉ። ይሄ የራሱ የሆነ ትልቅ ኢኮሲስተም ውስጥ ለኢኮሲስተሙ ለዚህ ለዲጂታል ኢኮሲስተሙ ትልቅ በኤሌክትሮኒክስ ብርም እንዲሁም ደግሞ በተጠቃሚ ደረጃ ፈጥሯል በቴሌብር በየእለቱም የሚካሄዱ ትራንዛክሽን ላይና ይሄ ትልቁን ይሄ የ25 ግባችንን ለማሳካት ትልቅ ማይልስቶን እንጠቀመው ሆኖ አሁን ይሄን ተከትሎ ግን የሚመጡ ብዙ ነገሮች አሉ። ሰዎች ለምደውታል የክፍያ ስርዓት ቀላሉ አዳፕት ካደረጉ ሌላ ነገር ለመፈለ አይቸገሩምና ይሄ በፖሊሲ ተደገፈ ሂደት መንግስት ትልቅ እርምጃ ወሰደበት ማይልስቶን ብለን እናስባለን። ያ እንግዲህ አሁን በቴሌብርና ሲቢኢ ብር ነው የተሰጠ ያለው። ሌሎች የግል ባንኮችም ገብተው ሰው እንደፍላጎቱ ደሞ ቢጠቀም አሪፍ ነው ብዬ ላለው ሰው በፈለገበት አማራጭ ሌሎቹን መጠቀም ቢችል አሪፍ ነው ለማለት ገና አሁን ተጀመረ እንጂ አላለቀም። ገና ስራ ብዙ መስተካከል ያለባቸው ከኋላ ከሲስተም አንጻር የሚወራሉ ከተጠቃሚውም ከሻጩም እንዲሁም ከተቋጣሪ አካልም ብዙ መሰራት ያለባቸውና እየጠሩ ሜዲያ ያለባቸው ጉዳዮች እንዳሉ ሆኖ በተጨማሪ ግን በተለይ በዋናነት መዳጅና ቁጥጥር ባለስልጣን በሚሰሩት የተለያዩ ኢንድ ቱ ኢንድ የሆኑ ሲስተሞች አሉ። እንደሱም ሲያሉ እየጠሩ ሄደው ሙሉ ለሙሉ ካሽለስ በጣም ባጭር ጊዜ ውስጥ ተግባራዊ ማድረግ ነው አላማችንና ባጭር ጊዜ ውስጥ ይሄን እናሳካለን ብለን እናምናለን። በሀገራችን በነበረው አለመረጋጋት ምክንያት የህዝብ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች የነዳጅ ድጎማና የኤሌክትሮኒክስ የነዳጅ ክፍያ ዘዴ ተግባራዊ ያልተደረገበት የትግራይ ክልልም ከባለፈው ሳምንት ጀምሮ የዚህ ተጠቃሚ እንዲሆን የተጀመሩ የተለያዩ እንቅስቃሴዎች መኖራቸውን ከትራንስፖርትና ሎጂስቲክስ ሚኒስቴር ያገኘነው መረጃ ያሳያል። ከጀመርኩኝ እንግዲህ 7 ወይ 10 ደቂቃ በማይሞላ ጊዜ ውስጥ ነዳጅን ቀድቻለሁ። አሁን አስነስቼ መኪና ውስጥ ገብቼ ልሄድ ነው። አሁን ባለንበት አራተኛው የኢንዱስትሪ አብዮት ዘመን ዲጂታል ኢኮኖሚ ያለምን የምጣኔ ሀብት እንቅስቃሴ በበላይነት ለመቆጣጠር ከፍተኛ ሩጫ ላይ ነው። እንደ ዓለም የኢኮኖሚ ፎረም መረጃ ከአውሮፓውያኑ 2020 ጀምሮ ባሉት 10 ዓመታት ውስጥ የዲጂታል ኢኮኖሚ ዘርፉ ካለም ጠቅላላ የምጣኔ ሀብት እንቅስቃሴ ውስጥ የሚኖረው ድርሻ 70% ይሆናል ተብሎ ይጠበቃል። ማክሮ ሌቭል የሆነ የፋይናንሻል ሚንስ ጄነሬት ማድረግ ይችላል። ምሳሌ ፌስቡክን ብናነሳ፣ አማዞንን ብናነሳ፣ ማይክሮሶፍትን ጉግልን ብናነሳ፣ ትዊተርን ብናነሳ፣ የመሳሰሉትን ብናነሳ እንደ ግለሰብ ራሱ መልታይ ቢሊዮነርስ የምንላቸው የመነጨው አሁን ላይ በጣም በሚገርም ሁኔታ በእነዚህ አይነት የዲጂታል ሚንሶች አማካኝነት ከፍተኛ ሀብት በግለሰብ ደረጃ፣ በኮሚኒቲ ደረጃ፣ በሀገር ደረጃ ማመንጨት የሚቻልበት ሂደት ነው እና ኢኖቬሽንን በየጊዜው የሚፈለፍል ነገር ዲጂታል ኢኖቬሽን። ዘርፉ ያለምን ሁለንተናዊ የምጣኔ ሀብት እንቅስቃሴ ወደ በይነመረብና ኢንፎርሜሽን ኮሙኒኬሽን ቴክኖሎጂ ስርዓት በማስገባት እንዲሁም ኋላ ቀር አሰራሮችን በማስቀረት ሰዎች ከዲጂታል ኢኮኖሚ ዓለም ጋር በጥብቅ እንዲቆራኙ እያደረገም ይገኛል። ዲጂታል ኢኮኖሚ ስንል የኢኮኖሚ አክቲቪቲዎች አሁን በመናቃቸው አይነት ሁኔታ የሚከናወኑት በባህላዊ መንገድ ብለን ብንወስድ የሚከናወኑት ነገሮች በሙሉ ወደ ዲጂታል ተቀይረው በኢንተርኔት በመረጃ ዳታ በመንለው በእውቀት እና በዲጂታል ሰርቪሶች አገልግሎቶች እነዚህ የለዝጆች ቅምርና ጥምረት ዲጂታል ኢኮኖሚ የሚለውን ትርጉም እንዲሰጠን ያደርጋል ማለት ነው። ይህ ፈጣንና አስገዳጅ የዲጂታል ኢኮኖሚ አብዮት በተለይ አዲስ ወደ ዘርፉ የሚቀላቀሉ ሀገራትን በቢዝነስ ተቋማትና በግለሰቦች መካከል ያለውን የኢኮኖሚ ደህንነትና ውድድር በማወሳሰብና ፈታኝ በማድረግ በኩል ያለው ሚናም ቀላል አይደለም። ዓለማችን በጣም ኮኔክትድ ከመሆኗ የተነሳ ማንኛውም ግለሰብ ከዚህ ኮኔክሽን ውስጥ ውጪ ሆኖ ለመኖር ያዳግቷል ማለት ነው። አገርም በዛው ልክ ነው ሲሚላር ነው ነው በአገር ደረጃ ስናይ ደግሞ አንድ ሀገር እንደ ሀገር ህዝቦቿን የምታስተዳድርበት ቢዝነሶቿን የምታስተዳድርበት የውጭ ምንዛሪዋን የምታገኝበት ዲፕሎማሲዋን የምትመራበት ሁሉም ነገር በዚህ በኮኔክቲቪቲው ይቀየራል ማለት ነው።
باند بكل ديجيتال ايكونومي بزرفو يمتقو اغرات يه ايكونومي انكسكاسيا اتشون بفتنتو ده سرعاتو بماسكبات باود درو قداميون سفرا لمياز يميا درغو تربرب انده تتبقو هنو كا ديجيتال ايكونومي تيكنولوجي اقربوتنا قمبات ازرف يمي قنيون يه ايكونومي تقم ببلاين نتلم قطاتر يميا درغو ترو جام لديجيتال ايكونومي سرعات عدس لهنو اغرات تلق فتنا مهنو ايكارينو منم يفتر منجن يه ديجيتال ايكونومي يالماتشن اهوناوي اسقداج يمتاني هاب تابيوتي يهونا بممتاتو اغرات با ايكونومي بوليسيا اتشو وست يه ديجيتال ايكونومي زرفون قولف يتكرات مسك عدرغو مكرس امجمروال ኢትዮጵያ በቅርቡ በቀረጸችው የዲጂታል ትራንስፎርሜሽን ስትራቴጂ ውስጥ ዘርፉ በስራ ዕድል ፈጠራ በውጭ ምንዛሬ ግኝትና አገሪቱ ወደ መካከለኛ ገቢ ሀገራት ተርታ ለመሰለፍ በመታደርገው ጉዞ ውስጥ የበኩሉን ድርሻ እንዲያበረክት ለማድረግ የሚያስችል የዲጂታል ቴክኖሎጂ አቅም ለመፍጠር ማቀዷን አመላክታለች። ገና አልተነካም። በጣም ብዙ ይቀራል። ግብርናው ድረስ መግባት ይጠበቅብናል። እርዳታዎች በጥሬ ገንዘብ የሚደረጉ የተለያዩ ፈንዶች አሉ። እነዛ በሙሉ ዲጂታላይዝ መደረግ ይኖርበታል። አገሪቱ አሁን ላይ በዋናነት የዲጂታል ፋይናንስና ግብይት ስርዓት ተደራሽነትን ሁሉ ለማድረግ እየሰራች ያለችው ስራም የዚሁ የዲጂታል ኢኮኖሚ ሽግግር አንዱ አካል ነው። ዲጂታል አይዲ ያ ነገር ሲሆን ሰውን በዲጂታል ማዕቀፍ ውስጥ ለማስተሳሰር ይረዳል። ያ በጣም ወሳኝ ነገር ነው። ዲጂታል ፔመንት በጣም ወሳኝ ነው። ቴሌኮሙኒ ያለ ዲጂታል ፔመንት ኤግዚስታል እሱም ተካቶበታል። ኢ-ጋቨርነንስ እንደም ያላችሁ ኢ-ሰርቪሶች እሱን ያካተልና ኢ-ኮሜርስ እና ሳይበር ሴኩሪቲ ነው ይዟል። ስለዚህ ያው ቀደም ያልኩሽ አብሮ የመጣው ነገር በዚህ ማዕቀፍ ውስጥ ፖሊሲ መቀበሎች በጣም ወሳኝ እንደሆነ ስላመኑ አካተውታል። በፕላንና ልማት ሚኒስቴር በኩል የቀረበው የ2015 የ9 ወራት የፌደራል መንግስት አፈጻጸም መረጃ እንደሚያሳየው ኢትዮጵያ በ2015 ዓመተ ምህረት በጀት ዓመት 9 ወራት ውስጥ ከ1.2 ትሪሊዮን ብር በላይ በዲጂታል ክፍያ ስርዓት ገንዘብ ስታስተላልፍ በሞባይል ቴክኖሎጂ ገንዘብን የሚያስተላልፉ ደንበኞች ቁጥርም ከ60 ሚሊዮን ተሻግሯል። በ9 ወራት ውስጥ በዲጂታል ግብይት አማካኝነት ከተከናወኑ ዘርፎች መካከል አንዱ የታለመለት የነዳጅ ድጎማ ግብይት ሲሆን አሁን ላይ የሀገሪቱ የነዳጅ ግብይት ሙሉ ለሙሉ ወደ ዲጂታል የግብይት ስርዓት ተምገብቷል። ካናዳጅ በተጨማሪ የኤሌክትሪክ ክፍያና ሌሎች አገልግሎቶችን ጭምር ወደ ዲጂታል የገበያ ስርዓት እንደሚገቡ መረጃዎች አመላክታሉ። ወደ 25000 የሚሆኑ ነጋዴዎች አሉ በቴሌብር ክፍያቸውን መቀበል የጀመሩ። 108 የሚሆኑ ደግሞ ኦንላይን በተለያየ በድረገጽ መተግበሪያም ዌብሳይትን በመጠቀም ወይም ደግሞ አፕሊኬሽን በመጠቀም ክፍያን የሚሰጡ ህክምና ሊሆን ይችላል የትምርት ሊሆን ይችላል መጽሐፍ በኦንላይን አርገው ትረካንም ያቀርባሉ። ለረጅም አመታት ያገሪቱን የዲጂታል ኢኮኖሚ ስርዓት ለማከናወን የሚያስችለውን የመሰረተ ልማት አገልግሎት በብቸኝነት ሲያቀርብ ከነበረው ኢትዮ ቴሌኮም በተጨማሪ ሌሎች የግልና ዓለም አቀፍ ኩባንያዎችም ዘርፉን በስፋት እንደሚቀላቀሉ ይተበቃል። ይህም በዘርፉ ገበያ ላይ የሚደረገውን ውድድር ከፍ እንዲል ማድረጉ አይቀሬ ነው። ሌላው ጥሩ ተስፋ የሚሰጠው ነገር የፍሪ ማርኬት ኦፍ ቴሌኮም አይደል? የቴሌኮም ኢንሴክተር ወደ ፍሪ ማርኬት ውስጥ እየገባን ያለው ያ ኢሚዲየትሊ ያመጣው ኢፌክት አለ። ማለትም ከፍተኛ የሆነ የሰርቪስ መሻሻል፣ የፍጥነት መጨመር እና የዋጋ መቀነስ ያ በጣም ኪ የምንለው ነገር ነው። በዲጂታል ኢኮኖሚ ኢትዮጵያን ጨምሮ ወደ ዲጂታል ኢኮኖሚ ዓለም የሚቀላቀሉ የአፍሪካ ሀገራት በዘርፉ ብዙ ርቀት የተጓዙት ሀገራት የፈጠሩትን ቴክኖሎጂ በመቅዳትና በማላመድ ስራቸውን የሚጀምሩ በመሆኑና ቴክኖሎጂውን አሁን ከደረሰበት ደረጃ መጀመር መቻላቸው እንደ ጥሩ አጋጣሚ ቢታይም የዲጂታል ኢኮኖሚ ዘርፉ የሳይበር ጥቃትን ለመሳሰሉ የደህንነት ስጋቶች የመጋለጡ ጉዳይ ደግሞ የዘርፉ ፈተና ሊሆን እንደሚችል ባለሙያዎች ይገልጻሉ። እኛ አዲስ ነገር እየጀመርን አይደለም። ዓለም ላይ የተሞከረ በደንብ ታማኝ የሆነ ነገር ስለሆነ ለዛን ምርጥ ተሞክሮች ወደ ሀገራችን ያመጣን መክተት እና መተግበር የሚለው ስለሆነ ጥሩ ድሎች አሉ። አሁን ሳይበር ክሪሚናልስ ሃከርስ ፊታቸውን ወደ አፍሪካ ያዞሩበት ሁኔታ በጣም እየታየ ነው። ለምን? ዲጂታል ነገሩ ያደገ ነው። የሞባይል ትራንዛክሽኑ ሞባይል ፎን አጠቃቀሙና በዛው ውስጥ የሚመጣው አዳዲስ የዲጂታል ሶሉሽኖች እየመጡ ነው። ስለዚህ ገንዘብ በዲጂታል ውስጥ በጣም እየተንቀሳቀሰ ነው ወይም ደግሞ ኢኮኖሚው። ስለዚህ እዚህ ውስጥ ደግሞ ክፍተት እንዳለ ያውቃሉ ሳይበር ክሪሚናልስ። ኢትዮጵያም ይህንኑ የዲጂታል ኢኮኖሚ ዘርፍ ለማሳደግ በመሰረተ ልማትና በእውቀት ልማት መስክ ከመታደርገው ከፍተኛ ጥረት ጎን ለጎን ዘርፉ ሊያጋጥመው የሚችለውን የደህንነት ስጋት ለመቋቋምም የህግ ማዕቀፎችን የማዘጋጀትና ሌሎች የቅድመ ጥንቃቄ ስራዎች እየሰራች መሆኑንም ነው የዘርፉ ባለድርሻ አካላት የሚያስረዱት። ቁጥጥር ስራ፣ የህግ ማዕቀፍ የማውጣት ስራ ይሰራል። ሁለተኛው ደግሞ ከተጠቃሚ ፖይንት ነው ያለው። ተጠቃሚው ማረጋገጥ አለበት ምንጩ ሰው ይሄ እዛስ ማን እንደሆነ ማርኬት ነው የመጣው ይሄ ጉዳይ ለማን ነው ማስተላለፈው ገንዘብ የሚለውን በአግባቡ ማወቅ መቻል አለበት።
ከሀገር በቀል ኢኮኖሚ ሪፎርም ከ10 አመቱ የልማት እቅድና ከአፍሪካ ህብረት አህጉራዊ ሽግግር ስትራቴጂ ጋር እንዲጣጣም ተደርጎ የተቀረጸው የኢትዮጵያ ዲጂታል ኢኮኖሚ ስትራቴጂ አገሪቱ በ2025 በግብርና፣ በማምረቻ፣ በቱሪዝምና በመረጃ ቴክኖሎጂ ዘርፎች ዓለም አቀፍ ተወዳዳሪ አቅም እንድትፈጥርም ያስችላል ተብሎ ይጠበቃል።